ሰላም ተመልካቾቼ እንዴት ቆያችሁኝ? በዚህ ቻናል ላይ በከተማ ግብርና ሊሰሩ የሚችሉ ቀለል ያሉ የጓሮ አትክልት አመራረት ዘዴዎችና በዶሮ እርባታ ስራ ላይ የተለያዩ ግንዛቤዎችን ወደ እናንተ የማደርስበት ቻናል ነው። ለዚህ ቻናል አዲስ ለሆናችሁ ሰብስክራይብ በማድረግ የደወል ምልክቱን በመጫን ቤተሰቤ እንድትሆኑ በአክብሮት እየጋበዝኳችሁ ለዛሬ ወደ አዘጋጀሁላችሁ ስራ እገባለሁ። ከኔ ጋር መልካም ቆይታ ይሁንላችሁ። ተመልካቾቼ ለዛሬ ይዤላችሁ የቀረብኩት የዶሮ ውሃ መጠጫ እቃ ንጽህና አጠባበቅ ሁኔታ ላይ አጠር ያለ ግንዛቤ ወደ እናንተ አደርሳለሁ። በእርባታ ስራ ላይ ያላችሁ በደንብ ታውቁታላችሁ ብዬ አስባለሁ። ወደ እርባታ ስራ ለምትገቡ ግን አዲስ የዶሮ አርቢዎች ይህንን ግንዛቤ ብታገኙ የዶሮቻችሁን አያያዝና ጤና አጠባበቅ ሁኔታ የተሻለ በማድረግ ውጤታማ እንድትሆኑ ያግዛችኋል። በምትመለከቱት መልኩ የውሃ መጠጫ እቃውን እንዲህ ባለ ሁኔታ ውስጡን ጭምር በደንብ ማጽዳትና ማጠብ ይኖርባችኋል። የመጠጫ እቃውን ለዶሮቻችሁ አዲስ ውሃ መቀየር በምትፈልጉ ጊዜ ሁሉ ሽታ በሌለው ሳሙና እያጠባችሁ በንጹህ የውሃ መጠጫ ልታቀርቡላቸው ይገባል። የምናጥብበትም ሳሙና በቅርበት ሱቅ ልናገኘው የምንችለውን አጃክስ ሳሙና ቢሆን የተሻለ ነው፣ ጠረኑን ለማስለቀቅ ስለሚያግዝ። መጠጫውን ቶሎ ቶሎ የማናጠው ከሆነ የተለየ እና የሚረብሽ ጠረን ስለሚያመጣ ዶሮቻችሁ ውሃን የመጠጣት ፍላጎታቸው ስለሚቀንስ ትኩረት ልሰጡት ያስፈልጋል። ተመልካቾቼ ከዚህ ጋር በተያያዘ ዶሮቻችሁ ውሃ በሚፈልጉበት ጊዜ ሁሉ በቅርበት ሊያገኙ ይገባል። ዶሮች ውሃ የመጠጣት ፍላጎታቸው ከፍተኛ የሚሆነው በሚመገቡት ምግብ ውስጥ ከፍተኛ የሆነ የጨው መጠን ሲኖርና ሞቃታማ የአየር ሁኔታ ውስጥ ሲሆኑ የመጠጣት ፍላጎታቸው ይጨምራል። በዚህ ጊዜ የውሃ እጥረትና ንጽህናውን ያልጠበቀ ውሃ የሚያገኙ ከሆነ የምግብ መፈጨት ሂደታቸው ይስተጓጉላል። የምግብ ፍላጎታቸውም እንዲቀንስ ያደርጋል። ከዚህ ጋርም ተያይዞ የእንቁላል ሳይዛቸው ይቀንሳል። ተመልካቾቼ የዚህ ሁሉ ድምር በእድገታቸውና የእንቁላል ምርት ላይ አሉታዊ ተጽዕኖ ሊያሳደር ስለሚችል ጥንቃቄ ልታደርጉላቸው ይገባል እያልኩኝ የዛሬን በዚህ አበቃው። በሌላ ጊዜ በሌላ ስራ እመለሳለሁ። ቻናሌንም ሰብስክራይብ በማድረግ የደወል ምልክቱን በመጫን ቤተሰቤ እንድትሆኑ እያልኩኝ እስካሁን አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ በዚያው አበቃው። ቻው።